ሰሜን ኮሪያና ደቡብ ኮሪያ በሚዋሰኑበትና በሚወዛገቡበት ባህር የማስጠንቀቂያ ተኩስ መለዋወጣቸው ተነግሯል። የኮሪያ ልሳነ ምድር እሳት ከባለፈው የአሜሪካና የደቡብ ኮሪያ የጋራ የጦር ልምምድ በኋላ የተዳፈነው ተገልጦ እየተዋገበ መሆኑ ሌላው የዓለም ስጋት ሆኗል። በዚያው በእስያ አህጉር ኃያሏ ሀገር ቻይና ለሁለት የምርጫ ዘመን የመሯትን ሰው ሺ ጂንፒንግ ዳግም ለሶስተኛ የምርጫ ዘመን 5 አመታት ዘውድ መድፋታቸው ለዓለም ከፍተኛ ስጋት መጋረጡ እየተነገረ ነው። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ለትዕቢተኞችና ለክፎች በተቃራኒው የቆሙ ሌሎች አካላት ባይኖሩ ኖሮ ጥቂቶች ዓለምን እየጎተቱና እየገፉ ከከፋው የገደል አዘቅት ይከቷት ነበር ይላሉ ታዛቢዎቹ። በእርግጥም ሁሉም ያለ ምክንያት አልሆነምና ኃያላኑ በሁለት ጎራ ተከፍለው መዳፈጣቸው የዓለምን ሚዛን በማስጠበቅ አንድም ለበጎ ወዲያም ደግሞ ሁሉም በአጥፊነት ሰይፉን እያነሳ የሚፎክርባት ምድር ሰላማታ ሚዛኗን ስታ እንድትዋዥቅ አድርጓታል። አሳሂ ሺምቡን ዛሬ በሰበር መረጃው ይዞት ባወጣው ዘገባው ምዕራባውያኑ መንግስታት የተለመደ ቅናትና የትዕቢት ወዲህም የክፉ ትንቢት መርዷቸውን ገልጠዋል ነው ያለው። እንደ ምዕራባውያኑ መንግስታት የፖለቲካ ቁማር ለሶስተኛ የምርጫ ዘመን በቻይና የመሪነቱን ስልጣን ያዙ ሰው ሺ ጂንፒንግ ለራሳቸው ስልጣን የሸለሙና ዘውዱን የደፉ ግለሰብ ናቸው። በአንጻሩ ደግሞ ቻይናውያኑ በነቂስ ሺን ይወዷቸዋል። እናም እድሜና ጤና ይስጦስ ሲል ለሶስተኛ ጊዜ በሀገሪቱ ብቻም ሳይሆን በእያንዳንዱ ቻይናዊ የልብ ዙፋን ክብር አጎናጽፎ ይምሩን ብሏቸዋል ሲል ዘገባው ያሳያል። እኛም ምዕራባውያኑ ግን ሺ ጂንፒንግ መሪ ሆነው የሚቀጥሉ ከሆነ ሲሉ ዓለም በንግድ በጸጥታና በሰብአዊ መብት ጥሰት ሰይፉ ከማንቁርቷ ላይ ተቃጥቷል ነው የሚሉት። የቻይናው ፕሬዚዳንት ሺ ጂንፒንግ በሶስተኛው የምርጫ ዘመን በዓለ ሲመት ንግግራቸው ፈገግ እያሉ እንዲህ ሲሉ ተደመጡ። የዓለም አስተዳደር ስርዓትን ክት ብሎ ተሰባብሮ አብቅቶለታል። ግን ደግሞ አሉ ደርባባው ሰው ሺ ጂንፒንግ ሀገሬ የመፍትሄው ቁልፉ የጥያቄው መልሱ ሁሉ በእጇ ውስጥ ነው። ይህንን የፕሬዚዳንቱን ንግግር የሰሙት በለንደን የምጣኔ ሀብት ትምህርት ክፍል ምሁሩ ዊሊያም ካልሃን ወዲያው የዢን ሐሳብ በነገር መዶሻ ለመምታትና ለመስበር የቀደማቸው የለም። ካልሃን ይላሉ ምንድነው ዢ ሁሉ ጊዜ ቻይና መልሳላት እያሉ የሚያወሩት? ቻይና አሁን ያዘችው አቋሟ እኮ የዓለምን ስርዓት ወደ ቀደመው የቀዝቃዛው ዘመን ጦርነት ሐሳብ የሚመልስ እንጂ ሌላ ገዢ ስሌት የለውም ነው ያሉት። ቻይና በተለይም ከአሜሪካ ጋር የገባችበት የምጣኔ ሀብት ፈተና ሳይንስ ለድፍን ዓለም የሰላምና የጸጥታ ስጋት የሆነው የእስያ አህጉር የደቡብ ቻይና ባህርና የታይዋን ደሴት ጉዳይ ፍጥጫ ከአሜሪካ ጋር ጥርስ ለጥርስ ያጋጫት ይዟል። የቻይናው ፕሬዚዳንት ሺ ጂንፒንግ በበዓለ ሲመታቸው የድል ብስራት ንግግራቸው ጸጥታ የሚለውን ቃል 26 ጊዜ ደጋግመውታል። በእርግጥም ቻይና በዓለም ላይ ከፍተኛ ጸጥታ ችግር የገጠማት ሀገር መሆኗ በብዙ ተንታኞች ዘንድ ይገለጣል። ቻይና ሙሉ በሙሉ የራሷ አድርጋ በመተቆጥረው የደቡብ ቻይና ባህር የአሜሪካ ፖለቲከኞች ጣልቃ እየገቡ የዚያን የደቡብ ቻይናን ባህር ተዋሳኝ ሀገራት እንደ ፊሊፒንስ፣ ማሌዥያ፣ ብሩኔይ፣ በርማ፣ ታይዋንና ቪየትናምን መሰሎቹ ሀገራት በቻይና ላይ ከባህሩ ከርስና ገጽ ሀብት በይገባናል ሊነሱ ዘንድ ለተቃውሞ ማስነሳቷ እንዲሁም ቻይና ሉዓላዊ ግዛት በመተላት የታይዋን ደሴት ውስጥ ጉዳዩ ገብታ ደሴቲቱን ከቻይና ለመነጠል ያሰላችው ቀመር በቻይናና በአሜሪካ መንግስታት መካከል እንዳይታረቅ ተፈነጃጅሮ የቀረ ጉዳይ ሆኗል። በቻይናና በአሜሪካ መካከል ለውጥረቱ መካረርና ወደ ከፋ ዘቅት የማምራት ነገር ትልቁ ነጥብ ደግሞ በምዕራባውያኑ ገዝፋና አስፈሪ ግርማ ሞገሷ እንዲታይ ያደረጋት ከሩሲያ፣ ከሰሜን ኮሪያና ከኢራን ጋር ያላት ጠንካራ ትብብርና ትስስር ወዲያም የመሳለ መሳነት ወዳጅነቷ ጉዳይ መሆኑ ይገለጣል። የዚያ የእስያ ቀጠና የተዳፈነ እንጂ ያልጠፋ የእሳት አረንቋ ያለበት መሆኑ ይታያል። ወዲያ ልፍ ሲል ደግሞ የኢንዶ ፓሲፊክ ኃያላኑን ጎራ አካፍሎ ለከፋ ጦርነት የሸመቁበት ስፍራ በዚያው ቀጠና መሆኑ አያምጣው እንጂ አንድ ጊዜ እሳቱ ከተቀጣጠለ ከሚነደው ቋያ በላይ የሚፈነዳው ፈንጂ ለድፍን ዓለም ጥፋት መሆኑ ይታመናል። በቻይናና በአሜሪካ መካከል ያለውን አደገኛ ይዘት የባሰ አስጊ ያደረገው ደግሞ ለሰሜን ኮሪያ ምቹ መንተራሻ የሆነችው በዋናነት ቻይና ናት የሚለው ጉዳይ ነው። አሜሪካ ምዕራባውያኑን ኃያላን በተለይም በዚያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባና የውሳኔ መቀመጫ የሰሜን ኮሪያን ወንጀለኛ ባህሪ እየዘረዘረችና እየመነዘረች በከፋ ማዕቀብ ልታስደበድባት ስታደባ በዚያው የጸጥታው ምክር ቤት ቋሚ መቀመጫና ድምጽን በድምጽ የመሻር መብት ቬቶ ፓወር ባላቸው ሩሲያና ቻይና ስንትና ስንት ጊዜ የአሜሪካ የፈረንሳይና የእንግሊዝ ስሌት መናቀርቶባቸዋል። ያንን ሁሉ የወዳጆቿን ውለታና የባላንጦቿን በደል ቋጠረቿ ሰሜን ኮሪያ ዛሬም በከፋ በቀል ዝግጅት ውስጥ ስለመሆኗ ይነገራል። ከባለፈው የመስከረም ወር አንስቶ 15 ሚሳኤሎችን ያስወነጨፈችው ሰሜን ኮሪያ በቅርቡ ጎረቤቷን ጠንቀኛ ባላንጣይት ምትላት ደቡብ ኮሪያን በዚያ የደቡብ ኮሪያ የውሃ ክፍል ቢጫው ባህር ላይ ግዙፍ የተባለ ጦር ልምምድ ማድረጋቸው ለሰሜን ኮሪያ ሰይፍን በጉሮሮ የማዋጥ ነው የሆነባት። እናም ሀገሪቱ ዛሬ ማለዳ ላይም ከደቡብ ኮሪያ ጋር የማስጠንቀቂያ ተኩስ ተለዋውጠዋል ነው የተባለው። ሁለቱ ኮሪያዎች የማስጠንቀቂያ ያሉትን የተኩስ ልውውጥ ያደረጉት ደግሞ ሁለቱን በሚያዋስናቸውና በሚያፋጥጣቸው የባህር መዋሰኛቸው ነው። የደቡብ ኮሪያ ባለስልጣናት እንደሚሉት የሰሜን ኮሪያ የንግድ መርከብ የውሃ ክልላችንን ጥሶ ሲገባ የደቡብ ኮሪያ ባህር ኃይል የማስጠንቀቂያ ተኩስ መተኮሱን ገልጠዋል። ለዚያ የደቡብ ኮሪያ የባህር ኃይል የተኩስ ምላሽ ሲል ደግሞ የሰሜን ኮሪያ ጦር ያጻፋ ምላሽ 10 የከባድ ጦር መሳሪያ ጥይቶችን ማስወንጨፉን ያስታወቀው። ለወትሮም ግልጥና ጥርት ያለ የወሰን አለያም የድንበር መካለያ የለውም የሚባልለትና በኮሪያ ልሳነ ምድር ያለው የሁለቱ ኮሪያዎች መወዛገቢያ የውሃ አካል ከውሃነቱ ይልቅ እሳትነቱ ጎልቶም ገዝፎም ይታያል ነው የሚባለው። ለዚህ ደግሞ በቅርቡ በአውሮፓውያን 2010 በሁለቱ ኮሪያዎች መካከል በተፈጠረው ግጭት 50 ደቡብ ኮሪያውያን መሞታቸውም ይታወቃል። ሰሜን ኮሪያና ደቡብ ኮሪያን የሚያወዛግባቸው ከቶም በኮሪያ ልሳነ ምድር እሳቱ እንዳይጠፋ የሚያደርገው ጉዳይ ደግሞ ያኔ እንደ አውሮፓውያን አቆጣጠር ከ1950 እስከ 1953 በኮሪያ ልሳነ ምድር በአሜሪካ መራሹ የተባበሩት መንግስታት ድርጅት ጦርና በሩሲያና በቻይና በሚታገዘው የሰሜን ኮሪያ ጦር መካከል ከተካሄደው ጦርነት በኋላ ያለምንም ዕውቀት በማናለብኝነትና በእብሪት የባህር ወሰን የከለለችው አሜሪካ ጉዳይ ለሰሜን ኮሪያውያን ከቅድማያት ወደ ልጅ ልጆች በደም የተላለፈ ቂም ሆኗል። ምዕራባውያን መንግስታት ከነርሱ ወዳጅና ሸርጋጅ ውጪ ያሉት ሀገራት የደሳሳ ጎጆ ያህል እንኳን አይታዩአቸውም። ለዚህ ደግሞ በዚያ የቅኝ ግዛት ዘመን እንግሊዝ በኢትዮጵያው አባይ ወንዝ የ1929ና የ1959 ፍትህ አልባና ፍርደ ገምድል ለግብጽ ብቻ ያደላ የውሃውን ጌታ ወላዷን ኢትዮጵያን ውሃ ያስጠማ በማያገባት ቀድሞ ነገር በማታውቀው ጉዳይ ገብታ የማደላደል ስራ ሳይሆን ከእባብ መርዝ የከፋ ሴራ መቀመሯ አይዘነጋም እንግሊዝ። ታዲያ አሜሪካም በተመሳሳይ በኮሪያ ልሳነ ምድር በሁለቱ ኮሪያዎች መካከል ገብታ የቀበረችው ፈንጂ ዛሬ እየፈነዳ ሁለቱን በደም በስጋ የተሳሰሩ ህዝቦች ወደ ለየለት ጦርነት ሊያመራሉ ጋም እንደሌለው ፈረስ ሽመጥ መጋለብ ይዟል። ዛሬ በሰሜን ኮሪያና በደቡብ ኮሪያ መካከል ተኩስ ያለው አወጣው ከአሜሪካ የመነጨ ጥንት መሰሪ ሴራ መሆኑን የሰሜን ኮሪያ ባለስልጣናት በመረጃ ይገልጣሉ። የኮሪያ ልሳነ ምድር የእሳቱና የቁጣ ቶኑ በዚህም በቃ በተባለ መልካም ነበር። ገና በቀጣዩ ሳምንት ደቡብ ኮሪያና አሜሪካ እጅግ ግዙፍ የተባለ የአየር ኃይል የጦር ልምምድ ለማድረግ መስተናዳታቸው ተገልጧል። በዚያ የቀጣዩ ሳምንት የሁለቱ ሀገራት የደቡብ ኮሪያና የአሜሪካ የጋራ የአየር ኃይል የጦር ልምምድ ታዲያ ከሁለቱም ሀገራት የኤፍ-35ዎቹን የጦር ጀቶች ጨምሮ 240 የጦር አውሮፕላኖች የሚሳተፉበት የጦር ልምምድ እንደሚደረግ ነው የተነገረው። የደቡብ ኮሪያ ጦር ኃይል በሰጠው ማብራሪያ የሁለቱ ሀገራት የጋራ ጦር ልምምድ በዋናነት ያለመው የውጊያ ብቃቱን ለማረጋገጥና ከሰሜን ኮሪያ ጋር የሚገጥመውን ፈተና ለመወጣት መሆኑን ገልጧል። አንዳንድ ተንታኞች እንደሚሉት ደግሞ የሰሜን ኮሪያው መሪ ኪም ጆንግ ኡን ከአሜሪካ ጋር ምንም አይነት ስምምነት ላይ መድረስ ቀርቶ ማሰብም እንደማይፈልጉና ለአሜሪካ የመቀበሪያ መቀመቅ ያሰናዱላት መሆኑን ማሳያ ያደርጉታል። ኪም ከዚያ ሁሉ በላይ የኒውክሌር ጦር መሳሪያቸውን ያዘመኑና ያገዘፉ በባላንጦቻቸው ላይ አንድ ቅጽበት ህያዋንን የሚያጠፋ የእሳትና ሲዶፍ ሊያዘንቡባቸው አቅደዋል ነው የሚሉት። ምዕራባውያኑ ዛሬ ላይ በአሜሪካ እየታዘዙ ድምጻቸውን ያሰሙ ይፎክሩ ይዛቱ እንጂ ታዲያ በውስጣቸው ግን የገዛ ህዝባቸው የቁጣና የተቃውሞ የምላስ ሰይፍ መዞባቸዋል። ለዚህ ደግሞ በተለይም የአውሮፓውያኑ ቁጣ መነሻው የአውሮፓ መሪዎች ከአሜሪካ ጋር እየተሻረኩ ላያገባቸው በሩሲያ ላይ ማዕቀብ ሲሉ የጣሉት ገደብ ራሳቸውን መሪዎቹን ሳይሆን የአውሮፓን ህዝብ በከፋ የኑሮ ውድነት በተለይም በኃይል ጥረትና በዋጋ ንረት አለንጋ መጥበሱ ነው። ምዕራባውያኑ ዛሬ ላይ ከነዳጅ አምራቾቹና ላኪዎች ሀገራት ጋር ሆድና ጀርባ የሚያደርጋቸው ሌላና ተጨማሪ መቅሰፍት ሊያስተናግዱ ነው። ይህንን መዘዝ የመዘዙት ደግሞ በአሜሪካ እየተመሩ በሩሲያ ላይ ያዞሩት ተረከዛቸው ራሳቸውን የመርገጡን ምስጢር አደባባይ አስጥቶባቸዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት አኒ ኒውስን፣ ኒውስዊክን፣ ቢቢሲንና KBS World Newsን ተጠቅመናል።